በሲዳማ በኩልና በኦሮሚያ ብሔራዊ ክልላዊ መንግስት በኩል ነው የሚገነባው። ሁለቱንም ክልሎች ተጠቃሚ የሚያደርግ ስለሆነ የሚገኘው በሲዳማ ክልል በኩል ነው። በሲዳማ ክልል በኩል 2.5 ኪሎ ሜትር ድረስ ስካውን ስራው ተጠናቆ አገልግሎት ላይ ውሏል። ቀሪውን ስራ ደግሞ አብዛኛው ስራ ተጠናቆ የኮንክሪት ግንባታ ስራው 10.8 ኪሎ ሜትር ላይ ነው ያለው። በጠቅላላ ከግድቡ ጀምሮ በሲዳማ በኩል ያለው የካናል ግንባታ ስራ 12.8 ኪሎ ሜትር ነው የሚሸፈነው። ስለዚህ አሁን ባለበት ሁኔታ 10.8 ኪሎ ሜትር የደረሰ ስለሆነ ቀሪ በ2 ኪሎ ሜትር ውስጥ ያለውን የአፈር ቁፋሮና የኮንክሪት ስራን አጠናቆ በዚህ አመት ውስጥ ፕሮጀክቱን ለአገልግሎት ማብቃት ይጠበቅብናል። አሁን እየሰራን ያለ ነው እሱ ነው። አሁን የምንገኘው በሲዳማ በኩል 9 ኪሎ ሜትር ላይ ነው። ከፊት ለፊታችን የምናየው ሲዲ ስትራክቸር ነው። ከአካባቢ የሚመጣውን ጎርፍ በታች በኩል የሚያስወግድና ላዩ ላይ ደግሞ ካናሉ የሚያልፍበት ስርዓት ነው ያለው። በአሁኑ ሰዓት ከ2.5 ኪሎ ሜትር ላይ የነበረውን ውሃ እስከ 9 ኪሎ ሜትር ድረስ አሁን እስካለንበት ቦታ ድረስ ማድረስ ይቻላል። በቀጣይ ግን ይሄ ስትራክቸር የኮንክሪት ሙሌት ስራ ይቀራዋል። ይሄንን አከናውነን ስናጠናቀቅ ግን እስከ 10.8 ኪሎ ሜትር ድረስ ያለው የኮንክሪት ስራ የተጠናቀቀ ስለሆነ እዛ ድረስ ውሃ መልቀቅ ምንችልበትን ሁኔታ ይፈጥራል ማለት ነው። በአጠቃላይ እነዚህ ሲዲ ስትራክቸሮች 9 ናቸው። ከ9ኙ 8ቱ ተገንብተዋል። አንደኛው ደግሞ እንደዚሁ በግንባታ ሂደት ላይ ነው ያለው ማለት ነው። አሁን የምንገኘው የአሬሮ ገርደር ብሪጅ የሚገነባበት ቦታ ላይ ነው። ድልድዩ በኦሮሚያ ክልልንና ሲዳማ ክልልን ከግድቡ በስተግርጌ የሚያገናኝ ነው።
ውሃው ፊት ለፊታችን ነው ያለው። ስለዚህ ይሄ ድልድይ ሲያልቅ ዳይቨርሽን ሰርተንለት በዚህ ውስጥ እንዲሄድ ነው የምናደርገው። በአጠቃላይ ድልድዩ 23 ሜትር ርዝመትና 8 ሜትር ከ92 ስፋት ነው ያለው። በውስጡ የድልድይ ግንባታውንና እንዲሁም ደግሞ ወንዙን ስንቀለብስ የሚያልፈበት ቻናል ወል ግንባታ አለው። በአጠቃላይ የስራ መጠኑ 50 ሚሊዮን ብር አካባቢ የሚጠጋ ነው። Thank you.